ሁለት ታዘን ይሆነብሽ ትግስት በይስቲ ትግስት ማናት ጎረቤት ነበርን ድግምት እንዳሰሩብኝ ነው ማቀ ከዛ ጊዜ ጀምሮ ሰላም የለንም ትግስትም እህቷ ማለት ጓደኛዋን ባል ቀምታ ነው ያገባችሁና ልማድ አላቸው ባለቤቴን ከሷ ጋር አልይ አልኩት ጫማ ውጭ ላይ ረስተን ገባንና የባለቤቴን አንድ እግር ጫማ ካልሱንም ወስደው ካልሱ ጠፋ ጫማውን ሽንት ቤት አገኘ ነው ካልሱ ከዛ ውስጥ የለ ከዛ በኋላ አንድ እግሩ ፓራላይዝ ነው አይምሮ ተይዟል በኢየሱስ ስም ድግምቱን አፈረሰ አሜን ከዚህ ቀን ጀምሮ ህይወትሽ ነጻ ወጣ አሜን ጌታን በጣም ተወጃለሽ አዎ በጣም ሰይጣንን በጣም ትፈራያለሽ አዎ ችግርሽ እሱ ነው ሰይጣን አይፈራም ብለው ቆሞ ያለው ሰው ብቻሽ መሆን ያስፈራሻል ብቻሽ ማደር ያስፈራሻል ያስጨንቅሻል ትክክል በኢየሱስ በጣም ብዙ ጊዜ በህይወቷ ላይ የተጫወተባት መንፈስ ነው ከናቷን የመጣው ምንድን ነው ያረክባት ራሷ አለቀ ቀርቀደሙ ዛሬ ታመልካለች ወይኒ ዛሬ በስራት ውስጥ ሆነ ተታመልኩ ሰዎች ኢየሱስ የተወለደው የታሰሩትን ለመፍታት አሜን ኢየሱስ ነገርሽን ይዘው ተቀምጧል አንቺ በመሰረቱ አራት ነው ሞልዶ ብለሽ ምታስቢ ግን ፍጽሞ ትዳር እንዳይሆንልሽ እንዳታገቢ ጭርሽ አላገባሽም አላገባ በህይወትሽ ላይ ያስደገሙትን ከሀርና ከድሬዳዋ ላይ በጅብ ምናምን የተሰራ ሲፈርሳየው አሜን እንደ መቀራረብሽ ነገርሽን የያዘው ሌላ ነው ከጀርባ ነው ዛሬ እንቆርጠዋለን አሜን የትዳር በርሽ ይከፈት በቅርቡ አግቢ ሳቂ አራት ልጅ ነው አይደል እንዳለሽ ተሳካ አሜን ትምህርቴን ለቀቀ ትምህርቴን ለቀቀ ደግማ ነው አሁን አስር ተለቀቀ ራስን አታጠፋም እግዚአብሔር ሞትን ካንተ ላይ ሰብሯል አሜን እናንተ ቤት ራስን ያጠፋ ሰው አለ አዎ ወንድሜ ግቢያችን ነበር አንድ ልጅ አንድ ሰውዬ ማለት ነው እሱን ያስደገመበት ከቤት ራሱ ብን ብሎ ጣፍቶ ምናምን ይመጣና ተፈልጎ ምናምን ይመጣ ነበር ከዛ ራሱን አጣ እዚህ ለቅሶ ውስጥ ራሱ የሚሰራ ስራ አለ የሚወጣ ነገር አለ ምሬትና ሀዘንን ሲያወጣ ተስፋ መቁረጥን ከውስጡ ሲያወጣ አለመከናወኖችን ከህይወቱ ሲያወጣ እግዚአብሔር በሮችን ሲከፍትለት ደስ የሚል ሰርግ ያለው ሲከናወንለት አየሁ ዩ አር ፍሪ አንዳንድ ቀለል ያሉ ነገሮች ከበድ ያለ ችግር ይዘው ስለሚመጡ እታች እያሉ እንቀጠቅጣቸዋለን አሜን እጅሽን ወድሽ ላይ አድርጊ ይሄ ነገር እያደገ ወደ ካንሰር የሚቀየር ነገር ነው ማየው ይሄ የጓጉል ደም ስጋ የሚመስል ደም የተቆራረጠ ደም ካንቺ ውስጥ ይወጣል እውነት ነው አንዳንዴ ኖርማል አይደለም ባወር የሚመጣው ማለት ነው ለመታከም ታስቢያለሽ ለመታየት አክም ቤት ለመሄድ ግን አልሄድሽም አደርኩ ጠላት ወደ ክፉ ነገር ነገሩ ሊገለብጠው እንዳለ የጌታ መንፈስ ይናገረኛል ዛሬ ግን አባቴ ቀድሞታል አሜን ይሄ ልጅ የሚወልድ ማህፀን ነው በጠላት አይነካም አሜን በምድር ያላችሁ ቆይታ የሀዘን እንዲሆን ለምሳሌ አለማግባት አግብተሻል አላገባውም ባል መቼም እግዚአብሔር ካለው ነው የሚመጣው አረ ከሰፈርም ሊመጣ ይችላል ከአሜሪካም ሊመጣ ይችላል ከአሜሪካ ድረስ ለትዳር የሚመጣ ሰው ያለ ሊያገባ አሜን ከእግዚአብሔር የተቆረጠ ነገር አለው ከዚህ ቀን ጀምሮ አይጨልምባችሁ አሜን ከዚህ ቀን ጀምሮ በኢየሱስ ክርስቶስም ትዳር ወደ አንቺ ይመጣል በረከታችሁ ተለቀቀ አሜን ፈውሳችሁ ተለቀቀ አሜን ይሁንላችሁ አሜን